Ay Google. እንደተጀመረ በጄ ጀመርኩት እንጂ ችግሩ እጄን ቆርጫለሁ። እስካሁን ተቆማቸው አንዴ ምን አልባት አስተ ይደገመኛ ግን ይላል። አሪፍ ምሳ ነበር እንደነዘሪውን ያላስቀመስንምኛ አበላናቸው እኛ አብልተን ነው ጣኑ በርበሬ ስላጣን በሚጥሚጣ ሽቦቹ ያለቀሱን ይቀመሱት ማብሰል በጣም ነው የምወደውና ዛሬ ደስ የሚል ቀን ያሳለፍኩት የማን ይጣፍጣ በሚለው ውድድ ተዋደው እንግዲህ የሚጣፍጠው አይ ያው እኛን ሌላ ማናለ አበባ የሻይ ባዴ